EBS ሲኒማና EBS ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የEBS ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በEBS HD ኢትዮጵያዊ ፊልሞችን በEBS ሲኒማ እንዲሁም የሀገሩን ሙዚቃ በEBS ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን። የምትከታተሉት የኢቢኤስ አዲስ ነገር ነው። ያለም አቀፍ ክስተቶችን ነበር ስናቀርብላችሁ የነበረው። አሁን ወደ ሀገር ውስጥ ክንዋኔዎች እናልፋለን። በዩናይትድ ስቴትስ መንግስት የትራምፕ አስተዳደር ተሿሚ የሆኑት የአሜሪካ በኢትዮጵያ አዲሱ አምባሳደር በቅርቡ ስራ ይጀምራሉ ተባለ። አዲሱ አምባሳደር ማይክል ሬይነር በአፍሪካ በተለያዩ ሀገራት ውስጥ በኃላፊነት ለረጅም ዓመታት የሰሩ ሲሆን በኢትዮጵያም በሚኖራቸው የስራ ቆይታ በትምህርት፣ በጤና፣ መልካም አስተዳደርን በማሳደግና ዲሞክራሲያዊ ተቋማትን በማጠናከር ሰላምን ማስፈን ዋና ዋና ስራዎቻቸው እንደሚሆኑ ገልጸዋል። በተጨማሪም በሁለቱ ሀገራትና ህዝቦች መካከል ለረጅም ጊዜ የቆየውን ግንኙነት በይበልጥ ለማጠናከር እንደሚሰሩ አምባሳደሩ ተናግረዋል። አያይዘውም የኢትዮጵያን መልካም ምድር የሚያስደንቅ ነው ለማየትም ጓጉቻለሁም ብለዋል። አምባሳደር ማይክል ሬይነር ወደ ኢትዮጵያ እስከመጡበት ጊዜ ድረስ እንደ አውሮፓውያን አቆጣጠር ከመስከረም 2016 ዓ.ም ምረት ጀምሮ በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በሰው ሀብት ቢሮ የደረጃ እድገትና ምደባ ክፍል ዳይሬክተር በመሆን ሲያገለግሉ ቆይተው ወደ ኢትዮጵያ መምጣታቸውን ኤምባሲው የላከልን መግለጫ ያሳያል። የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ ኤችዲ፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ ኤችዲ፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቀረበው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።